Endina chazi vnashu ta keda thaych. Mege medanitnau bemila alamazuria. Berket yaluz rauchin. Iye sarau iya karagulachuno. Beteleyim. Begitogenic diet suria. High fat, low carb yonu migwochin. Iye meretin iya yenno. Endium letena iye mismamu migwochin. Medanitnet yallachun. Kuki yadaragin. Beteleya iye melku. Iya yenne kenyallen. Ennasi tesaru srauchin yala yachu sawoch. እንድታዩ ሊንኩን ከታች እየተኩኝ ዛሬ ጎመን በስጋ የምንለውን እኔ በቤቴ እንዴት አርጌ እንደምሰራው ላሳያችሁ የሚያስፈልገኝን ነገር ይዤ ቀርብ ያለሁኝ ወደ አሰራሩ እንሄዳለን ብዙ ከባድ አይደለም ግን ቢሆን የተሻለ ነው ብዬ ማስበውን እንዲሁም በነዚህ እጽዋቶች ዙሪያ ያለውን ጥናት በመደገፍ እንዴት አርጌ ኩክ እንደማደርገው አሳያችኋለሁ እንድትከታተሉ ይጋብዛለሁ የሚያስፈልገኝን አቀርባለሁ የሚያስፈልገኝ ብዙ አይደለም ለማሳየት ያህል ያቀርብኩት የበግ ስጋ ግራስ ፊድ በግ የበግ ስጋ ነው እዚህ ጋር ደግሞ ባሮ ሽንኩርት ሽንኩርት ቃሪያ ነጭ ሽንኩርት አዘጋጅቻለሁ የኬል ጎመን ነው ያለኝ ፍሮዝን ነው ከዚህ በፊት ፍሮዝን ውስጥ ከተቸው የነበረ ነው ለዛ ግሪን ነው ስካሁን ሁልጊዜ በብዛት ካለ ወይም ቤት ውስጥ በብዛት ካለኝ እንዳይበላሽ ፍሮዝን ውስጥ ከተዋለው አሁን ለማሳየት ለመስራት ስፈልግ ከፍሮዝን ነው ያወጣቸው ነገር ግን እንደ ፍሬሽ ሆኖ ነው ያለው እነሱን ስቲም አድርጌ እንዴት አድርጌ እንደምጠቀም አሳያችኋለሁ ብዙ ጊዜ ምግቦችን በዘይት ለረጅም ጊዜ ከማቅላላት ይልቅ በውሃ የተሻለ ስለሆነ ስጋውን ብቻውን በውሃ አርጌ አበስለዋለሁ እንደዚህ አርጌ ለብቻው አበስለዋለሁ እንደዚህ ከበሰለ በኋላ መብሰሉን ቴስት እናደርግና ወደ ጎን እናወጣለን ዘይት አላረግንም በውሃ ብቻ ነው ስጋውን ያበሰልነው ከዛ መረቁን አንደፋውም እዛ ላይ ጎመናችንን ደግሞ በትንሹ ስቲም እናረጋዋለን አሁን እሳቱን እንቀንሳለን እንደነገርኳችሁ ለጤናችን የሚጠቅም መሆን አለበት እንጂ የሚጣፍጥ ብቻ መሆን የለበትም ዋናው ትኩረታችን ሁልጊዜ ጤናችን ላይ ቢሆን ጥሩ ነው ቴስቱ በጣም ቆንጆ ነው በዚህ መልኩ ሞክሩትና ጎመን በስጋ ተወዱታላችሁ እና አሁን እሳቱን ቀንሼ ነው ስቲም ማደርገው እንደዚህ ስቲም እናረጋለን እሳት ሳይበዛ እንዳያችሁት አሁንም ግሪን ነው ያለው ከዛ ወደ ጎን እናወጣለን ሁለቱንም ካወጣን በኋላ እንደዚህ የከተፍነው ሽንኩርታችንን ደግሞ እናቀላላለን የአቮካዶ ኦይል አረጋለሁ አሁን አንድ ለሶስት ማን የሾርባ ማንኪያ የአቮካዶ ኦይል ነው የተጠቀምኩት ከዛ የቺሊ ፓውደር እናረጋለን ትንሽ የቺሊ ፓውደር ወይም ፓፕሪካ ማድረግ እንችላለን ሁለቱም ስፓይሲ ናቸው ከሁለት አንዱ ቤት ውስጥ ካለ እንጠቀም እንችላለን ቴስቱ በጣም ቆንጆ ነው የሻይ ማንኪያ ግማሽ የሻይ ማንኪያ በቂ ነው ፓፕሪካ ከዛ ስጋችንን እናስገባና ይሄ የሽንኩርቱ የጨመርነው ቅመም ወደ አጥንቱ እስከሚገባ ትንሽ እናቁላላለን ብዙ ከዚህ በኋላ ያሉት የጨመርናቸው ሽንኩርቱም ማብሰል አይኖርብንም ያስገባነው ቅመም ሁሉም ወደ አጥንቱ እስከሚገባልን ድረስ ትንሽ ብቻውን አንድ ሁለት ደቂቃ እሳት ብዙ ማብዛት የለብንም ቀስ አድርገን እያቁላላን ቆይተን ከዛ ጎመናችንን እናስገባለን እንደምታዩት ስቲም አድርጌዋለሁ ስቲል ግሪን ነው በታኝኩትም የሆነ እንዲቀጭቀጭ ማለት ነገር አለው ምክንያቱም በጣም አላበሰልኩትም በጣም ነው የሚጣፍጠው እንደምታዩት ውበቱ ራሱ ግሪን እንዳለ ነው ጎመን በስጋ እንግዲህ ብዬ እኔ የምሰራው ቤት ውስጥ እንደዚህ ነው ብዙ ጊዜ በጣም ከዘይት ጋር እናቀላላለን እና በጣም ሲቁላላ አንደኛ ዘይቱ ብዙ እሳት ሲነካው ለጤናችን ጥሩ አይደለም እንደገና ደግሞ ጥቅሙንም እናጣለን ብዙ እሳት ሲነካው ቬጅቴብል ለጤናችን ምንም አይነት ጥቅም አይሰጠንም ለዛ ነው እንደዚህ አድርጌ የምሰራው ከዛ ጨው እያየን እንጨምራለን ትንሽ ጨው አድርጌያለሁ አሁን ሁላችንም እንግዲህ እንደ ጣዕማችን እየቀመስን ጨው ማድረግ እንችላለን
አሁን በዚህ ሰዓት ጎመኑ ካስገባው በኋላ እሳቱን ቀንሽዋለሁ። በጣም ሎ አድርጌ ነው በደም አንድ ላይ ቀመሙ ወደ አጥንቱም ወደ ጎመኑ ውስጥም እንዲገባልኝ እሳቱን በጣም ቀንሽዬ ነው ማቅላላው። እንደዚህ ግሪን እንዳለ ነው የማውጣው ምክንያቱም ስጋው ብቻውን በውሃ በስሏል። ከዛ ቀመሙን እንዲገባው ደግሞ ቀደም አድርጌ ስጋውን አስገብቻለሁ። ከዛ እንደዚህ አድርጌ ነው እንግዲህ ጎመን በስጋ ምሰራው። እንደዚህ ለመብላት የሚመች ሆኖ በስሏል። ብትቀምሱት በጣም ነው የሚጣፍጠው። እንግዲህ በርከት አድርጌ አይደለም የሰራሁት ለእናንተ ለማሳየት ያህል በጣም ጥቂት የሆነ ጎመን በስጋ ነው። እናንተ ግን በምትፈልጉት መጠን ብቻ በዚህ መንገድ ተከትላችሁ ብትሰሩት ለጤና ጠቃሚ ነው ላለው። ብዙ ጊዜ ማባያው ጤናማ ሲሆን ምናያይዝበት ደግሞ አንሄልዚ ይሆናል። ነገር ግን እንደዚህ መርጣችሁ ሁለቱንም የምናያይዝበትንም ወጡንም ጤናማ በሆነ መልኩ ከሰራን ጤናችንን በምንም አይነት አፌክት አያረገንም ማለት ነው። ሁሉ ጊዜ ከበላን በኋላ ምንም የሚጎረብጥ ነገር አይሆንም። ሁሌ ጤናማ ነው የምንሆነው ማለት ነውና እንደዚህ አርገን ብናዘጋጅ ጥሩ ወይ ነው። ይሄ ከበግ ስጋ ግራስ ፊድ በግ ስጋ ነው የሰራሁት። ስጋውን ብዙ ያልበሰለ ጥሬ የሆነ ጎመን ነው ማለት ትንሽ ለብለብ የተደረገ ማለት ነው። እንደዚህ ጎኑ ጋር አይብ በመጨመር ከዛ ከአልመንድ እና ከኮኮናት ዱቄት የተሰራ ዳቦ ነው። ባይ ዘ ወይ ይሄ ዳቦ ነው ይጣ አይደለም ቆራርጬው ነው በትንንሹ። እንደዚህ አድርገን አንድ ምግብ ሰራን ማለት ነው። ስለዚህ ጤናማ በሆነ መልኩ የተዘጋጀ አይብ ቤት ውስጥ ካለ እንደዚህ ጎመን በስጋ ቤት ውስጥ ካለ እንደዚህ በአንድ ጊዜ ቶሎ አቅርበን እንመገባለን ማለት ነው። ይህንን ቻናል አሰራሩን የምናደርገውን የጤና መንገድ ከወደዳችሁ ሼር ሰብስክራይብ በማድረግ እንድትተባበሩ ጠይቃችኋለሁ። በሌላ ጊዜ እስከምንገናኝ ሰላም ሁኑ።